ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ በድጋሚ ወደ ቻናሌ። አዲስ ሆናችሁ ዮርዳኖስ እባላለሁኝ። በዚህ ቻናል ማክሰኞ የወርክአውት ቪዲዮ፣ ሐሙስ ደግሞ ሞቢሊቲ እና ፍሌክሲቢሊቲ ቪዲዮ ነው ከእናንተ ጋር ማካፈለው። የዛሬው ቪዲዮአችን የ10 ደቂቃ የመላ ሰውነት ወይም ደግሞ ፉል ባዲ ወርክአውት ነው የሚሆነው። እንደተለመደው በሰውነት ማሟሟቂያ ጀምረን በሰውነት ማቀዝቀዣ ነው የምንጨርሰው። እያንዳንዱ ኤክሰርሳይዝ 30 ሰከንድ ነው የምንሰራው። በመሃል ደግሞ 10 ሰከንድ እናርፋለን። በዛ እረፍት ሰዓት የቀጣዩን ኤክሰርሳይዝ እዚህ ጋር በቦክስ አስቀምጥላችኋለሁ ማለት ነው። ኦልራይት፣ ዝግጁ ከሆናችሁ ቀጥታ ወደ ኤክሰርሳይዝ። ኦልራይት፣ ሶ የመጀመሪያው ሰውነት ማሟሟቂያችን የሚሆነው ብሬክ ዳንሰር ነው። ስሎ ቨርዥኑን ነው የምንሰራው። ሁለተኛ የሰውነት ማሟሟቂያችን ደግሞ የሚሆነው ቤር ዋክ ነው። የኔ ሰውነት ሞቋል። ሆፕፉሊ እናንተም ሰውነት ሞቋል ብዬ ተስፋ አደርጋለሁ። ኦልራይት፣ ሶ የመጀመሪያው እንቅስቃሴ ሞዲፋይድ ፑሽ አፕ ነው። እረፍት። ቀጣይ ስኳት ጃክ ነው። ቀጣይ ደግሞ በርፒስ ሃፍ በርፒስ ነው። ሃፍ በርፒስ ዊዝ ስኳት።
ቀጣይ ስኬተርስ ጃምፕ ነው። የዛሬ ኤክሰርሳይዝ ብዙ ጃምፒንግ አለው። ቀጣይ ደግሞ አፕ ኤንድ ኦቨር ነው። Engage your core. ሆዳችሁን ጠንከር አድርጋችሁ ያዙት። ኦልራይት ቀጣይ ደግሞ ሪቨርስ ላንጅ ዊዝ ሃይ ኒ ነው። ተዘጋጁ። Good job guys, ጎበዞች። ትንሽ ነው የቀረን። Two more exercise ከዛ ማቀዝቀዣ ነው። Okay. Low plank. Rock. እዚህ ጋር ታዲያ ሆዳችሁን በደንብ አጠንክራችሁ ያዙት ወደ ላይ። ከዚህ በኋላ አንድ ነው የቀረን። በርቱ። ጨርሰናል። ማቋረጥ አይቻልም። We're not gonna quit. የመጨረሻ ኤክሰርሳይሳችን ሃሎ ፕላንክ፣ ሃሎ ክራንች። ሎወር ባካችሁን ፍላት አድርጉት። ምንም እጃችሁ ማለፍ የለበትም በሎወር ባካችሁ ስር። Few more seconds. We're almost done. One. All right. Good job. Okay. So, ወደ ሰውነት ማሟቂያችን እንገባለን። Child's pose. አሁን ትንፋሻችሁን ሰብስቡ። የመጨረሻው ፌቨሪታችን ፖዝ ሬሳ ፖዝ ወይም ኮርፕስ ፖዝ። This feels so good. Breathe in
breathe out. የዛሬው ወርክአውት እንዴት ነበረ? አይ ሆፕ እስከ መጨረሻው አብራችሁ ነበራችሁ ብዬ ተስፋ አደርጋለሁኝ። አስተያየታችሁን ጻፉልኝ። ከበዳችሁ፣ ጨረሳችሁት፣ መሀል ላይ ያቋረጣችሁ እንዴት ነበረ? አዲስ ከሆናችሁና ደግሞ ዛሬ የመጀመሪያ ቪዲዮአችሁ ከሆነና የበለጠ ብዙ ወርክአውት ቪዲዮዎች ማየት ከፈለጋችሁ ዶንት ፎርጌት ቻናሉን ሰብስክራይብ ማድረግ። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ባይ